ሰላም ጤና ይስጥልን ውድና የተከበራችሁ የዝግጅታችን ተከታታዮች እንደምን ሰነበታችሁ? ለዕለቱ ወደ አዘጋጀነው መረጃዎች እናልፋለን። አብራችሁን እንድትቆዩ ያክብሮት ግብዣችን ነው። በሪያድ የፌደራል ኤምባሲ ዲፕሎማቶች ለሀገር መከላከያ ክብር ቆማለው መርሃ ግብርን አከናወኑ። በሪያድ የፌደራል ኤምባሲ ዲፕሎማቶች ህዳር 8 ቀን 2013 ዓ.ም ከረፋዱ 5 ሰዓት ላይ ጀምረው ለሀገር መከላከያ ሰራዊት ክብር ቆማለው መርሃ ግብር በሚስዮኑ ቅጥር ግቢ አከናውነዋል። ህግን ለማስከበር ተሰማርቶ ከፍተኛ ድል እየተቀዳጀ ላለው ለሀገር መከላከያ ሰራዊት ክብር ድጋፍና ምስጋና በተገለጸበት መርሃ ግብር ክቡር አምባሳደር አብዱላዚዝ አህመድ ዲፕሎማቶችና መላው የኤምባሲው ማህበረሰብ ተሳትፈዋል። ሁሉም ተሳታፊዎች ለአንድ ደቂቃ ቀኝ እጃቸውን በግራ ደረታቸው ላይ አድርገው በመቆም ለመከላከያ ሰራዊት ያላቸውን ክብር የገለጹ ሲሆን በቀጣዩ አንድ ደቂቃ ደግሞ ባሉበት ሆነው በአለም አቋራጭ በጭብጨባ ለመከላከያ ሰራዊት ያላቸውን ክብር ድጋፍና ምስጋና ገልጸዋል። በመርሃ ግብሩ ህግን ከማስከበር በህዝብና መንግስት የተጣለባቸውን ግዳጅ ሲወጡ በጁንታው ኃይል ክህደት የተሰዉ የመከላከያ ሰራዊት አባላትም ተዘክረዋል። የምስራቅ አፍሪካ ሀገራት የኢትዮጵያ መንግስት በሰሜኑ የሀገሪቷ ክፍል ያካሄደ ያለው ህግ የማስከበር እርምጃ እንዲጠናከር እንደሚሹ የውጭ ጉዳይ ሚኒስቴር ገለጸ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ መንግስት እየወሰደ ባለው ህግ የማስከበር እርምጃ ብጅታዎችን የማጥራት ዲፕሎማሲያዊ ስራዎች፣ በኢኮኖሚ በዜጋ ዲፕሎማሲና በታላቁ ህዳሴ ግድብ ጉዳዮች ያለፉትን ሁለት ሳምንታት አበይት የውጭ ግንኙነት ክንውኖችን አብራርተዋል። ከክንውኖቹ መካከል በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራው ልዑክ የምስራቅ አፍሪካ ሀገራት ጉብኝት ስኬታማ ዲፕሎማሲያዊ ክንውን እንደነበር ገልጸዋል። ልዑኩ ጉብኝት ባደረገባቸው ኬንያ፣ ሩዋንዳ፣ ኮንጎ ዲሞክራቲክ ሪፐብሊክና ኡጋንዳ ከፕሬዝዳንቶችና ሌሎች ከፍተኛ የስራ ኃላፊዎች ጋር በኢትዮጵያ አሁናዊ ሁኔታ መምከሩን አንስተዋል። በዚህም የኢትዮጵያ መንግስት በሰሜን ኢትዮጵያ እየወሰደ ያለው የህግ ማስከበር ዘመቻ መነሻ ይዘትና ዓላማ በዝርዝር ማስረዳቱን አብራርተዋል። ላለፉት ሁለት ዓመታት ከመንፈቅ የህወሓትን የመንግስት ሀገራዊ ሪፎርም ተቃውሞ በተለያዩ የአገሪቱ አካባቢዎች የሽብር አካላትን ሲደግፍ እንደነበር፣ በተደጋጋሚ የህግ ጥሰቶች መፈጸሙንና በመጨረሻም በአገር ሉዓላዊነት ቀይ መስመር ማለፉን የአገሪቱ መሪዎች እንዲገነዘቡ መደረጉን ጠቅሰዋል። በዚህም መንግስት እየወሰደ ያለው እርምጃ የእርስ በርስ ጦርነት ሳይሆን የህግ የበላይነትን የማረጋገጥ ተግባር መሆኑን ማስረዳት ተችሏል ብለዋል አምባሳደር ዲና። የአገሪቱ መሪዎችም የኢትዮጵያ ሰላምና ደህንነት ለአፍሪካ ቀንድ ሰላም መሰረት መሆኑን በመግለጽ ህግ የማስከበር እርምጃ የአገር ውስጥ ጉዳይ በመሆኑ ማንም ጣልቃ የሚገባበት እንዳልሆነ ምላሽ መስጠታቸውን ገልጸዋል። መንግስት እየወሰደ ያለው ህግ የማስከበር እርምጃ ንጹሃን እንዳይጎዱ ታሳቢ ተደርጎ ተጠናክሮ እንዲቀጥል አቋማቸውን ማሳወቃቸውንም አክለዋል። በህግ ማስከበር እርምጃው ንጹሃን እንዳይጎዱና ማህበራዊ ቀውስ እንዳይከሰት መንግስት እርምጃውን በጥንቃቄ እየወሰደ እንደሆነ ተገልጾላቸዋልም ብለዋል። አምባሳደሩ ከአራቱ ሀገራት በተጨማሪ ለሌሎች ጎረቤት ሀገራትም አሁናዊ ሁኔታዎችን የማስረዳት ዲፕሎማሲያዊ ተግባር መከናወናቸውን ገልጸዋል። ለአብነትም በጅቡቲና በሱዳን የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ ሚኒስትር ገዱ አንዳርጋቸው የጠቅላይ ሚኒስትሩን መልእክት ማድረሳቸውንና ምክክር ማድረጋቸውን ጠቅሰዋል። ጎረቤት ሀገራቱም ከኢትዮጵያ ሰላም ጎን መቆማቸውን ማሳወቃቸውን ተናግረዋል። በተመሳሳይ በአሜሪካ፣ በአውሮፓና በፓስፊክ ሀገራት የሚገኙ የኢትዮጵያ ኤምባሲና ቆንስላዎች እንዲሁም ግለሰቦች የኢትዮጵያን ወቅታዊ ሁኔታ አስመልክቶ ለሀገራት መሪዎችና ሚዲያዎች ግልጽ ማድረጋቸውን አንስተዋል። በመዲናዋ ለሚገኙ የዲፕሎማቲክ ተወካዮች በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጻ እንደተደረገላቸውም ገልጸዋል። በሌላ በኩል የታላቁ ህዳሴ ግድብ ድርድር ስለመቀጠሉ፣ በኢኮኖሚና ዲፕሎማሲ ረገድም ከተለያዩ አገራት ኩባንያዎች ጋር የኢንቨስትመንት ምክክር መደረጉን ገልጸዋል። በዜጋ ተኮር ዲፕሎማሲም ከቤሩት 83፣ ከጅዳ ከ280 በላይ ኢትዮጵያውያን ወደ አገራቸው መመለሳቸውን አስታውቀዋል። የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች በትናንትናው ዕለት በበይነ መረብ ስብሰባ አካሄዱ። የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች በደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስቴር እንዲሁም የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ሰብሳቢነት በትናንትናው ዕለት በበይነ መረብ ስብሰባ አካሂደዋል። በስብሰባቸውም ሚኒስትሮቹ የሶስትዮሽ ድርድሩ በሚቀጥልበት ሁኔታ ላይ ሀሳብ ተለዋውጠዋል። በዚህም መሰረት የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና ዓመታዊ የውሃ አለቃቀቅ ላይ የተጀመረውን ድርድር ማስቀጠል አስፈላጊነት ላይ መግባባት ላይ መደረሱን የውሃ መስኖና ኢነርጂ ሚኒስቴር መረጃ አመልክቷል። የሱዳን ወገን የድርድሩ አካሄድ ካልተለወጠ በድርድሩ አልሳተፍም የሚል አቋም ያንጸባረቀ ቢሆንም
የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር የሚከተሉትን 10 ቀናት ለመሪዎች ሊቀርብ የሚችል ውጤት እንዲመዘገብ በማሳሰብ ስብሰባውን ማጠቃለላቸውን መረጃው ጠቁሟል። የስብሰባው ቀጣይ ሊቀመንበር በሆነችው ኢትዮጵያ ሰብሳቢነት ድርድሩ በቀጣይ ቀናት እንደሚቀጥል ይጠበቃል። የተከበራችሁ የዘግጅታችን ተከታታዮች እስካሁን አብራችሁን በመቆየታችሁ እያመሰገንን ለሁላችሁም መልካሙን ሁሉ በመመኘት እንሰናበታለን። ደህና ሁኑ።